እናመሰግነው ስለፈቀደ የተመሰገነ ይሁን እንዲሁም ጥሬን አክብራችሁ በመገኘታችሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ መጋቢ አባታችን ቅድም እሳቸው እንዳሉት እንደዚሁ ቀድመናል ነገርናቸው ያው ብዙ ሀብት ያለው ምንም ዝግጅት አያስፈልገውም እሳቸው ብዙ ዘመናት ያሳለፉበት ስለሆነ የበለጠ ነው የተናገሩት ሌላው ምንድነው በግምገማ ስራው ያልነገርኳቸው ሰዓታቸውን ላለመሻማት ስል ነው እሳቸው ታሪካዊ የሆነ ታላቅ መጽሐፍ በማዘጋጀት ላይ ስለሚገኙ ጊዜያቸውን እንዳልሻማ ብዬ በግምገማ ስራው አልነገርኳቸው እና እግዚአብሔር ይስጥልኝ እንግዲህ ስለ ስራዎች ሙራኑ ተመድበዋል ስለ መጽሐፉ ምንነት በሰፊው ስለሚገልጡ ሰዓትን ለመቆጠብ ያህል እንዲሁ ባጭሩ መንታ መጽሐፍት በማለት ሁለት መጽሐፍትን አውጥቻለሁ መንታ የተባሉበት ምክንያት ያው ሁለቱም በአንድ ጊዜ ስለታተሙ ነው በአንድ ጊዜ ስለተዘጋጁ አንድ ጊዜ ስለተገኙ መንታ መጽሐፍት ተብለዋል ሁለቱ አንደኛው የጥናት ጽሑፍ ነው ሌላው ደግሞ ድርሰት ነው እንግዲህ የጥናት ጽሑፉ የዘመኑ ታሪክ የሚለው ነው ሶስት አበይት ነጥቦች አሉት በውስጡ አንዱ ታላቁ ክፍል የዘመን አቆጣጠር ታሪክ በዓለም ዙሪያ የሚል ነው ሌላው አሁን ያለንበት ዘመን የፍጻሜ ዘመን ምልክቶችን ጨምሮ ስለ ዘመኑ ሂደት ያስረዳል እንዲሁም እያንዳንዱ ሰው እግዚአብሔር የሰጠውን ጊዜውን እንዴት መጠቀም እንዳለበት የጊዜ አጠቃቀም ሌላው ደግሞ ሚሊኒየምን በማስመልከት ኢትዮጵያ ከየት ተነስታ የት ደረሰች የሚል አንኳር አንኳር የሆኑ ድርጊቶች አሉት እና በሰፊው ምሁራኑ ስለሚተነትኑት ይህን መጽሐፍ ለመጻፍ ያነሳሳኝ ታላቁ ምክንያት በየጊዜው በተለይ ዓመተ ምህረት በተለወጠ ቁጥር የክርስቶስ ልደት በተከበረ ቁጥር ከምእመናንና እንዲሁም ከአሰሪዎች ከትምህርት ቤት የሚቀርቡልኝ ጥያቄዎች ናቸው አውሮፓን በነበርኩ ጊዜ በዚህ ሀገርም ፍቃድ በመጠየቅ ጊዜ ምንድነው ሲሉኝ ልደት ነው ወይም አዲስ አመት ነው ስል እናንተ ከዓለም የተለያችሁበት ምንድነው ምክንያቱ እና ምንድነው ይህንን ለመመለስ ነው ኢትዮጵያ ራሷ የሆነ የዘመን አቆጣጠር አላት ይሃለን ይያልን እንመለሳለን እና ትክክለኛ ምንጩ ዓለም የሚቆጥረው አንድ ስነ ፍጥረት ከተፈጠረበት ጊዜ ጀምሮ ሌላው ደግሞ ክርስቶስ ከተወለደ ጊዜ ጀምሮ ከሆነ ለምን ተለያየ የሚለውን ነገር ለመመለስ ነው ጥናት የጀመርኩት እና በዚህ ዙሪያ ምንድነው እኔ ከራሴ ፍልስፍና ሳይሆን ምሁራኑ በተለያየ ቋንቋዎች በተለያየ ምሁራን የተጻፈውን ነው ሰርች አድርጌ ኦርጋናይዝ አድርጌ ያቀረብኩት ማለት ነው እና ኢትዮጵያ የዘመን አቆጣጠር እንዴት እንዳገኘች የእርሷ ነው የፈለሰፈችው ነው ወይስ ከሌላ የተዋሰችው ነው የሚል እንደገና ደግሞ ክርስቶስ የተወለደው ታሳስ ከሆነ ዓመተ ምህረት የክርስቶስ ልደት አንድ ብሎ መቁጠር ከሆነ ወይም የክርስቶስ እድሜ መቁጠር ከሆነ መስከረም መጀመሩ በቂ ምክንያት ባለመሆኑ ያንን ነው ሰርች አድርጌ የጻፍኩት ያው እንደነገርኳችሁ በሰፊው ምሁራኑ ስለሚያቀርቡት ሁለተኛው መጽሐፍ ድርሰት ነው ይሄም ሶስት የህይወት ክፍሎች አሉት አንደኛው ሃይማኖታዊ ነው ማህበራዊ ነው ፖለቲካዊ ነው እና በእነዚህ ሁሉ እንግዲህ በስነ ፍጥረት ውስጥ ከሶስቱ የህይወት መስመሮች ይወጣ የለም እና እነዚህን ሁሉ የህይወት መስመር ያጠቃለለ ነው ሀዘኑም ደስታውም ስኬቱም ውድቀቱም እምነቱም ሁሉም ነገር አለበት በአሜሪካ ውስጥ ያለ ላይፍ በኢትዮጵያ በአውሮፓ በአጠቃላይ አሁን ያለንበትም ዘመን በመግቢያ እንዳልኩት የዘመኑ ፍጻሜ ምልክቶች የሚል ነው ሰምና ወርቅ ህብር ነው እና በሶስት ቋንቋዎች ተጽፏል በአማርኛ በግዕዝና በእንግሊዘኛ አንዱት ማለት ነው እና ይህንን ይመስላል እንግዲህ ይህንን መጽሐፍ ለመጻፍ ምክንያቱ ያው የተሰጠ ጉዳይ ነው ድርሰት እንግዲህ አንድ ሰው አንድ ደራሲ የሚያየው ነገር ሁሉ ችግርም ካየ ያሳዝነዋል ብሶት አለው እውነትን መናገር ይፈልጋል ሁሉንም ነገር ካለ ከተሰጠ በመነሳት ነው እና ይህንን ይመስላል እንግዲህ የተረፈውን ደግሞ በመካከላችን ዶክተር በላይ ኃይለ ኢየሱስና የቅኔ ባለሙያ የሆኑት
እንዲሁም ጋዜጠኛ ንጉሴ ወልደ ማርያም አሉ። ያው ፕሮግራማቸው ሲደርስ በእነሱ እንሰማለን በሰፊ። ተላደመጣችሁ እግዚአብሔር ይስጥልኝ። የዘመኑ ታሪክ በተሰኘው መጽሐፍ ዙሪያ ስነ ጽሁፋዊ ግምገማ በዶክተር በላይ ኃይለ ኢየሱስ ይቀርባል ነው የሚለው። እንግዲህ ወደ ዶክተር በላይ አሳልፋችኋለሁ። ክነስልኝ ቀድመን በሬዲዮ ያወናችን እንደምንለው የእግዚአብሔር ጸጋ በረከትና ሰላም ከእናንተ ጋር ይሁን። እኔ ንጉስ እዚህ ከእናንተ ጋር ሆነን የወንድማችንን የስራ ፍሬ ለማየት እድል ስለሰጣችሁ ሁላችሁም እናመሰግናለን። በተለይ እኔ በግሌ ወንድማችን እናመሰግናለሁ። መቼስ መጽሐፍ የሚወድ ሰው መጽሐፍ አዲስ ሲወጣ ሲያገኝ እጅግ ደስ ይለዋል። ምክንያቱም ልክ እንደምንበላው ምግብ፣ እንደምንሰማው ሙዚቃ የቅርብ ወዳጁ ነውና እና ወንድሜ ላከብረው ላመሰግነው የምፈልገው ብዙ መጽሐፎችን እንድመለከት ይህን መጽሐፍ ልታዩት ወደ 140 ገጽ ነው። ትንሽ ይመስላል፣ ነገር ግን በውስጡ ያሉት እያንዳንዱ አርፍተ ነገር፣ እያንዳንዱ ፓራግራፍ ስትመለከቱት ብዙ ብዙ መጽሐፍትን በማየት የቤተ ክህነትም ሆነ እንደዚሁ ከውጭ ያሉትን ዳስ የተጻፈ ነው እና በጣም በአማርኛ አነጋገራችን እንግዲህ ከባድ ምግብ ነው ማለት ነው እና እያንዳንዷን ፔጅ ወይንም ገጽ ሳነብ ከብዙ ቦታ ክሮስ ሬፈረንስ እያደረኩ ነው ያነበብኩት። እኔ በጽሁፍ ያዘጋጀሁት መግቢያ አለ። ያ መግቢያ የመጀመሪያው ጥያቄ ርዕሱ ነው በጣም የሚያስደንቀው፣ የዘመኑ ታሪክ ይላል። የዘመን ታሪክ አይልም፣ የዘመኑ ታሪክ ይላል። እና የመጀመሪያው ጥያቄ ዘመን ምንድን ነው? ዘመን ታሪክ አለው ወይ ብዬ ራሴን ለመጠየቅ ሞከርኩ። እንዳጋጣሚ መጽሐፍ ውስጥ ደግሞ ሲሄዱ እያንዳንዷ ጥያቄ ጊዜ ምን እንደሆነ፣ ዘመን ምን እንደሆነ በደንብ ተተንትኖ ይታያል፣ በእሳቸው መጽሐፍ ውስጥ ማለት ነው። እና አንዱ የመጀመሪያው ትልቁ ነገር ብዬ መቼስ ሁላችን እንድንመለከት የሚፈልገው ለመሆኑ እንደዚህ ያለ ጥያቄ የጠየቁ ሰዎች እነማን ናቸው? ይህንን ብላችሁ በምትመለከቱት ጊዜ በመጀመሪያ በመጽሐፍ ቅዱሳችን ይጀመራል። እንዳውም በዘፍጥረት ውስጥ ገና መጽሐፍ ቅዱስ ሲከፈት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና እንዳውም ወረድ ብሎ ሲናገር እንዴት እንደተፈጠረ ይናገራል። እና ለውይይት እንዲመች እግዚአብሔር ሰማይና ምድርን ፈጠረ፣ የእግዚአብሔርም መንፈስ በውሃው ላይ ሰፎ ነበር። ይሄ አነጋገር ሰፎ ነበር፣ አረፈ ተቀመጠ አይልም፣ በውሃው ላይ ሰፎ ነበር ይላል። ከዛ በኋላ እግዚአብሔር መልካም እንደሆነ አየ። ከዛ በኋላ ደግሞ እግዚአብሔር ብርሃን ይሁን ይላል። ይሄ አነጋገር በጣም ቀላል አነጋገር ይመስላል። ነገር ግን ይችን ሁለት አረፍተ ነገር ብቻ እነ ፕሮፌሰር ሃውኪንስ የሚባሉ The Brief History of Times ብለው የጻፉት መጽሐፍ ይህንን እግዚአብሔር ብርሃን ይሁን አለ የሚለውን እንዴት ብርሃን ሆነ የሚለውን አስተሳሰብ በእነሱ በሰባዊ አስተሳሰባቸው ወይም በመላምት ባነጋገር ቢግ ባንግ የሚባል አዲስ ቲዮሪ ፈጥረው እሱን ብቻ በስዕል ሲተረትሩት ስትመለከቱ የኛ መጽሐፍ ቅዱስ በሁለት በሶስት አረፍተ ነገር የተናገረውን እነሱ ተርትረው ለመረዳት ይሞክራሉ። እና ይህ እንግዲህ አነጋገር ምን ለማለት ነው? ዘመኑ የተፈጠረው መቼ ነው ለሚለው መጽሐፍ ቅዱሳችን ቀኑን ዓመተ ምሕረቱን አይናገርም። ነገር ግን እግዚአብሔር እንደፈጠረው ይናገራል። ቀኑን ዓመተ ምሕረቱን ደግሞ ያጠኑት ሰዎች ከሶስት እስከ አራት ቢሊዮን ዓመታት ምድር እንደተፈጠረች ወይንም ደግሞ ህዋ እንደተፈጠረ ይናገራሉ። ምናልባት ወደ 1.4 እንደዚያ ቢሊዮን ዓመታት ደግሞ ህይወት ወይም ነፍሳት እንዳሉ ይናገራሉ። ከዛ አልፎ ደግሞ መጥተው ሰው የሰው ልጅ ራሱ በየትኛው 100 ዓመት እንደተፈጠረ ለማሰብ ይሞክራሉ። እና ትልቁ ነገር በጣም የሚደንቀኝ እሳቸው በደንብ ዘርዝረው ይናገራሉ በዚህ በመጽሐፋቸው ላይ እግዚአብሔር የፈጠረውን ነገር መቀበል የእምነት ጥያቄ እና በመላምት የሰው ልጅ ቲዮሪ ይሉታል በእነሱ አነጋገር ወይንም ሃይፖቴሲስ ይሉታል። ሃይፖቴሲስ ይሄ ይሆን ይሆናል ብለው ይገምቱና አጥንተው በስራ በውጤት ከፈተኑት በኋላ ከተስተካከለ ቲዮሪ ተብሎ እንደ ህግጋት የሳይንስ ህግጋት ይቀመጣሉ። እነዛ የሳይንስ ህግጋት ግን ዘርዝረን ስንመለከተው ከመጽሐፍ ቅዱስ ወይ ከቅዱሳን መጽሐፍት ውጪ እንዳልሆኑ ሰው ገና ለማስረጃ እየሰበሰበ እግዚአብሔር የሰጠንን የተናገረንን ያስተማረን ነገር
ለመረዳት መሞከር ላይ እንዳለ ይናገራል። እንግዲህ ወንድማችን ከነማን ጋር ነው ምናስመስላቸው ብለን ብንመለከት ቅድም የነገርኳችሁ የሳቸውን ጥያቄ ዘው የተነሱት ሰው እኚህ ፕሮፌሰር ሆኪንስ ይባላሉ። ፕሮፌሰር ሆኪንስ በኬምብሪጅ ዩኒቨርሲቲ የፊዚክስ ምሁር ናቸው። በጣም የሚያስደንቀው ነገር እኚህ ሰው በሽታ ምክንያት ከአንገታቸው በታች ፓራላይዝድ ናቸው። ማለት እጃቸው፣ እግራቸው፣ ሰውነታቸው አይንቀሳቀስም። ፎቶግራፋቸው እዚህ ላይ አለ። በአፋቸው ላይ እንደዚህ ተቀምጦላቸው በስክሪን ላይ ነው የሚጽፉት እና ምን ያህል ጊዜ እንደሚ